እንሆ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል የሉቃስ ወንጌል ምዕራፍ 2 ቁጥር 11 በስማአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የሉ እግዚአብሔር ቤተሰቦች እንኳን አደረሳችሁ ለጌታችን ለመድሃኒታችን ለኢየሱስ ክርስቶስ የልደት በአል እንግዲህ እንደሚታወቀው ቤተ ክርስቲያናችን ተምታከብራቸው አበይት በዓላት ውስጥ አንዱና ታላቁ በዓል ነው ዛሬ በተለይ ጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት አባቶቻችን አለምን ከፈጠረበት ጥበቡ ይልቅ ሰው ሆኖ ዓለምን ያዳነበት ጥበቡ እጅግ ጽሁፍ ድንቅ ነው እና ይህ ቀን አንዱ ነው ዛሬ ለዚህ ያደረሰን የአባቶቻችን አምላክ እዚአር ክበር ይመስገን በእውነት ይህን የተመለከተ መረጃ ያደርሳችኋለሁኝ በተለይ ሉቃስ ወንጌል መነሻ አድርገን ቅዱስ የፍሬም ሶሪያዊ የተናገረውን መረጃም እንዲሁ እንመለከተዋለን ቅዳሴ ዲዮስቆሮስንም በእንስሳት በረት ተጨመረ የንጉሱን ምጅ መንሻ ተቀበለ ከእናቱ ጡቶች ምግብን እየለመነ እንደ ህፃን አለቀሰ የሚለውን አብረን የምናየው መረጃ ይሆናል እንግዲህ ብዙዎች በአርጋኖን በማክሰኞ አርጋኖን ላይም የፊተኛው ልደትህ በኋለኛው ልደትህ ታወቀ የሚልም መረጃ አለና እኒህን ጠቅለላ አድርገን በጭሩ ምንመለከታቸው ይሆናል አንተ እኛ በገነት እነሳለን አጣ ነው እርሱ ግን በግርግም ተወልዶ አገኘን ብለዋል ሊቃውንቱና በእውነት እግዚአብሔር ይመስገን በድጋሚ እንኳን ለብርሃነ ልደቱ አደረሳችሁ አደረሰን እንግዲህ በሀገራችን ኢትዮጵያ በሁሉም ቤተክርስቲያናት በድምቀት ይከበራል በተለይ ደግሞ በአለወልድ ቤተክርስቲያን ላይ እጅግ በድምቀት ይከበራል ከሁሉም ይበልጠው ደግሞ ላሊበላ ላይ ነው እንግዲህ እየታችን ልደት በተለይ ሰውና መላይክት የዘመሩበት እንግዲህ ያኔ የተቋጨው በተለይ ሰይጣን ዛሬ ጭፍራዎቹን ይዞ ኑ እንዝፈን እያለ በየቦታው ዛሬም ብዙዎችን ነገ ጠብለ ለማሰሳት ቢጠርም እንኳ ሁሉ አይሳካለትም ይህ የደስታ ቀን ነውና በድጋሚ እንኳን አደረሳችሁ እንኳን አደረሰን ላሊበላ ላይ በድምቀት እየተከበረ ነው እንግዲህ ቤዛ ሁሉ አለም ዛሬ ጠዋት እየተከበረ ያለ ነው ላሊበላ ላይ ይህን የተመለከተ መረጃ እንዲሁ በአጭሩ ምሰጣችሁ ይሆናል ስለ ልደተ ክርስቶስም እንዲሁ አጭር መረጃ አጋራችኋለሁኝ እዛ በመቀጠል የምንመለከተው ብፁ አቡነ ኤርሚያስ ከ6400 በላይ ለሚሆኑ አገልጋዮች ስልጣነ ክነትን ሰጥተዋልኝ ሊበላ ይህን እንዲሁ በመረጃችን እንመለከተዋለን በአሉ መንፈሳዊ ስራ የሚሰራበት እንጂ ባላስፈላጊ ዓለማዊ ምኞትና ሀሳብ የሚታለፍ አይደለም አሉ ብፁ አቡነ አብርሃም የእሳቸውን መልእክትም እንዲሁ እናካተዋለን የልደት በዓልን ስናከብር ያለው ለሌለው በመስጠት ሊያከብረው ይገባል አሉ ብፁ አቡነ በርናባስ የእሳቸውን መልእክትም እንዲሁ አካተነዋል ብፁ አቡነ ቀለሜንጦስ የኢየሱስ ክርስቶስን የልደት በዓል አስመልክተው እንኳን አደረሳችሁ መልእክትም አስተላልፈዋል እሱም እንዲሁ በመረጃችን ይካተላል በዓሉን ስናከብር በጦርነትና በልዩ ልዩ ምክንያቶች በችግር ውስጥ የሚገኙ ወገኖቻችን በማሰብ እውነተኛ የክርስቶስ ተከታዮች መሆናችን ልናረጋግጥ ይገባል አሉ ብፁ አቡነ ሄኖክ እነዚህና ሌሎች በርካታ አባቶች መልእክት አስተላልፈዋል እኒህን መረጃዎች እንዲሁም አቀርብላችሁ ይሆናል ከኢትዮጵያ ውጭም የኤርትራ ኦርቶዶክስ ተዋህዶ ቤተክርስቲያን አቃቤ መንበር ብፁ አቡነ ጴጥሮስም የ2015 ዓ የልደት በዓልን አስመልክቶ እንኳን አደረሳችሁ መልእክታቸውን አስተላልፈዋል እሱም እንዲሁ በመረጃችን ተይዟል በርካታ ታዋቂ ሰዎች ስለዚህ ስለ ልደት እየተናገሩ ነው በተለይ በእውቀቱ ስዩም ስለተናገረው ደግሞ ተወሰነ ነገር ልላችሁ ፈለግኩኝ በእውቀቱ እንግዲህ እምነት የለሽም ይባል ነበረ በተለይ ፓጋን ተብሎ ነው የሚታወቀው እሱ ሰው ነገር ግን ዛሬ ኦርቶዶክስ ነኝ ወደሚል ነገር ነው የጻፈው ጽሁፍና በተለይ ደግሞ እዚህ ህገና ጋርና ቤተክርስቲያን ጋር ተያይዞ ስለሚነሱ ፈተናዎችም የጻፈው ነገር አለ ቤተክርስቲያን ማክበር እንደሚገባ በመጨረሻ ማካትላችሁ ይሆናል ከዛ የገና በዓል በአንጾኪያ ምድር የአንጾኪያ ፓትሪያሪክ ብፁ አቡነ ሞራ ግናጢዎስ በተገኙበትም እንዲሁ በድምቀት ተከብሯል እኒህን መረጃዎች በተቻለ መጠን ባጭር ማደርሳችሁ ከመጀመሪያው መረጃ እንጀምራለን በድጋሜ እንኳን አደረሳችሁ እንኳን አደረሰን በውነት ዛሬ ታላቅ የደስታ በዓል ነው ከዚህ በላይ ደስታ የለም በነገራችን ላይ በምድር ከዚህ በላይ የሚበልጥ ደስታ የለምና ትልቅ የደስታ ቀን ነው እንዲህ ላል እንኳን ለጌታችን ለመድኃኒታችስ ክርስቶስ ልደት በዓል በሰላም አደረሳችሁ አደረሰን ንሆ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋል የሉቃስ ወንጌል ምራፍ 2 ቁጥር 11 ከቅዱስ አንዱ ወልድ መዋረዳችን አይቶ ከሰማያ ሰማያት ወርዶ ባህሪውን ዝቅ አደረገና መጥቶ በድንግል ማሐፀን አደረ ከብቻዋ ከኃጢአት በቀርም እንደኛ ሰሆነ ነቢያት ትንቢት እንደተናገሩለትም በቤተልሔም ተወለደ ፈጽሞ ማዳነን ወገኖችም አደረገን ቅዱስ የፍሬም ሶርያዊ ይህን ፍቅር ምን አንደበት ሊገልጸው ይችላል የተኞች ቃላት ሊስሉት ይችላሉ ይሆን ያንተ ታደርገኝ ዘንድ እኔን ሆንክልኝ የጣልኩትን እኔነቴን እኔን ሆነ ቀደስከው ሰው ሆነ ሰው መሆንን አከበርከው ቤቶች ሁሉ በእንግዶች ተሞልተው በበረት የተወለድክልኝ ጌታ ዛሬም የብዙዎች ልብ በእንግዳ ነገር ተሞልቶ ለአንተ ስፍራ ባታ ባታጣበትም በታጣበት ዘመንም እባክህ በልብ የተወለድ እያልነ ለሱ ልንጸልይ ይገባል የድንግሊሽ ክርስቶስ ልደትህ ልደታችን ነው ንበለው ኮነ ክርስቶስ ተብሏል እንግዲህ በክርስቶስ መወለድ ትልቅ ፈስሐ ሁኗል በእውነት ኖ በየፍራታ ሰማ ነው በዱር ውስጥም አገኘ ነው ወደ ማደሪያዎቹም እንገባለን ተብሏል መዝሙረኛው ቅዱስ ዳዊትም በመዝሙር 132 ቁጥር 6-7 እንግዲህ በዱር ውስጥ አገኘ ነው ተብሏል በላምበረትዶ ዶ ስለተወለደ ማለት ነው እንግዲህ ጌታችን መድኃኒታችን የሱስ ክርስቶስን ወንጌል ስናነብ ቃሉን የጻፈልን ቅዱስ ሉቃ ስላይ ነው መነሻችን ላይ ሲሆን የተናገረው ደግሞ መልኩ ቅዱስ ገብርኤል ነው እዚሔር አምላክ እንደሚወለድ ለቅዱሳን ነቢያት በገለጠላቸው ምስጢር መሰረት ትንቢት ተናግሮ አለ ለዚህ ነቢዩ ኢሳያስ ናሁ ድንግል ትጸንሶ ትወልድ ወልደ ብሎ እንሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙድ ማማኑኤል ትለዋለች በማለት ተናግሮ አለ ነቢያት በመንፈስ እግዚአብሔር ተቃይተው ተወልደ እግዚአብሔርን ስሙን በተለይ የመሆን ሚስጥር ሰው እግዚአብሔር ተወልዶ ሰው የመሆን ሚስጥር አስቀድመው አስተምረዋል ኢሳይያስ በምዕራፍ 7 ቁጥር 14 ላይ በመሆኑም በተነገረው ትንቢትና በተቆጠረው ሱባይ መሰረት በቅዱስ ገብርኤል ብስርዓት የተጸነሰው አምላክ ዘጠ ወር ከአምስት ቀን ሲፈጸም ጌታችን ከቅዱስ ድንግል ማርያም በእህቱም ድንግልና በቤተልሔም ተወልዷል ይህ ነው በሉቃስ ወንጌል ላይ የምናገኘው በእውነት የክበር ይመስገን ነው የምንለው በእንስሳት በረት ተጨመረ የንጉሱን እጅ መንሻ ተቀበለ ከእናቱ ጡቶች ምግብን እየለመነ እንደ አለቀሰ ተብሏል በቅዳሴ ዲዮስቆሮስ ቁጥር 17 ላይ በእውነት ግሩም ድንቅ እኮ ነው በአርጋኖን በማክሰኞ ላይም በቁጥር 38 እንዲ የፊተኛው ልደትህን በኋለኛው ልደትህ ታወቀ ይላል የፊተኛው ልደትህ በኋለኛው ልደትህ ታወቀ ምን ቤታችን ቅዱስ ድንግል ማርያም በእውነት እሱን ስለሰጠች ምን እንላታለን ድንግል ፈጣሪዋን ወለደችው ተብሏል ከአምሮ በላይ የሆነ ታምር አማኒዌል ኢየሱስ እንግዲህ አንድ ወልዳ ስሙን ነው የተባለው አማኒዌል ኢየሱስ ክርስቶስ የእሱን ስም ጠርቶ መጨረስ አይቻልም በእውነት እንግዲህ የናፈቅ ነው ንጉስ ነው ና በተለይ ነቢያስ ሲናፍቁት የነበረው የጌታችን መድኃኒታ ክርስቶስ መወለድ በጣም ይናፈቁት ነበረ እንግዲህ ህፃኑም ከእናቱ ማርያም ጋር አዩትኝ እንደናፈቁት አልቀሩ በተለይ እግዚአብሔር የፈቀደላቸው በዛ ቦታ ተገንተው እረኞችም አብረው አመስግነው አለ እንዲህ ይላል ሊቃውንቱ ሲናገሩ እኛ በገነት ሳለን አጣ ነው በገነት በድለን ስለወጣ እርሱ ግን በግርግም ተወልዶ አገኘን በገነት ሳለን መላእክት በደላችንን ተጠይፈው አባረሩን ፈጣሪያቸው ፈጣሪያችን ሊፈልገን በበረስ ሲወለድ ግን ኑ ብለው ወዳለበት አደረሱን የምስጋና መስዋዕት አብረን አሳረግን ቅዱስ አቤል በግ የሰዋለት ራሱ በግ በጉኖ መጣ በፅረሃርያም ሆኖ መስዋዕቱን ያሸተተው በግርግም ተወልዶ ራሱ በግ በጉኖ አገኘ ነው በጎች የሚበሉት በግ ኢየሱስ ክርስቶስ ራሱን ሊሰዋ የራሱን መስዋዕት ራሱ ሊቀበል መጣ በለሷን አትብሉ ያለው እኔን ብሉኝ እያለ ተገለጸ አባታችን አዳም ራቁትነቱን ባወቀ ጊዜ መሳቀቁን ያየ ጌታ የሚለብሰው ሳይኖረው ተወለደ በቅጠል ተሸሽጎ ያገኘው አምላክ የበለስን ቅጠል ለበሰ መቤታችን ሆይ ለስንቱ ሚስጥር ምክንያት ሆንሽ ስንቱንስ ምስጢር አየሽ አንቺ ግን በልብሽ ጠበቅሽው ወይም አስተናገድሽው እኛ ግን ተራግረንም ይጎልብናል ከአንቺ ኋላ የወለዱትንስ እንኳን ማርያም ማረችሽ እንላለን ለአንች ግን ምንንል ይሆን እጹብ ያንተ ሥራ ድንቅ ነው መቸስ ወይ ታምረ ማርያም እንኳን ለጌታችን ለመድኃኒታቸው የሱስ ክርስቶስ በዓል በድካሜ አደረሳችሁ አደረሰን እንግዲህ ስለ ጌታችን መድኃኒታቸው ክርስቶስ ልደት አንዘልቀውም በእውነት ልዩ ከሆነች ድንግል ማርያም አምላክ መወለድ ምን ይደንቅ ተብሏል ቃንን ወሰነችው ልደቱንም ዘር አልቀደመውም በመወለዱም ድንግልናዋን አልለወጠውም ቃል ከሀብ ያለ ድካ መወጣ ድንግልም ያለ ህማም ተወለደ ሰባሰገል ሰገዱለት አምላክ ነውና ጣና መጡለት ንጉስም ነውና ወርቃ መጡለት ስለእኛ በፈቃዱ ለተቀበለው መዳኛችን ለመሆነ ሞቱም ከርቢያ መጡለት እርሱ ቸርና ሰውም ወዳጅ የሆነ አንድ እርሱ ብቻ ነው ተብሏል ቅድስት ሆይ ለምኝልን እንላለን በእውነት በምን ቃል እንደምንገልጸው አናውቅም ለእስራኤል በበረሃ ውስጥ እንግዲህ ቤዛ ይሳቅ በተለይ ቤዛ ይሳቅ በግንለዋለን እንለዋለን ከህቱም እፀ ሳቤቅ እንደተገኘ ለእስራኤል በበረሃ ውስጥ ከህቱ ማለት ውሃ እንዳፈለቀ የተደነቀች የአሮን በትር እንደለመለመች የደረቀች የአሮን በትር እንደለመለመች እንዳፈራችን በሳምሶን እጅ ውስጥ ከሀያ መንጋጋ አጥንት ውሃ እንደፈሰሰ እንዲሁም የጌታችን ልደት በእቱም ድንግልና ሆነ በጸብጦስ ውስጥ እሳት እንደነደደች እጽቱም እንዳልተቃጠለች እንዲሁ የመለኮት እሳት ድንግልን አላቃጠላትም ለእርሱም ከቸራፓቱ ከማህያዊ መንፈስ ቅዱስ ጋር ጌትነት ክብር ምስጋና ሰጊድ ከእርሱ ጋር በትክክል ይገባዋል ለዘላለሙ አሜን ባለየና ስናከብር በአለየና ወይም ልደትን ስናከብር በሐዘን በመከራ በጭንቅ በረሃብና በጥም በሰቀቀን በስደት በሆኒበት በአልጋ ቁራኛ በደዌዳኛ በጽኑ ህመም ተይዘው በየቤቱ በየጎዳናው በየሆስፒታሉና በጸበል ስፍራቸው ሁሉ ያሉትን ከሞቀ ቤትና ንብረታቸው ተፈናዕለው በየጥሻው የወደቁትን በማሰብ በመንከባከብ በመጠየቅ በመጎብኘትና ማዕድ በማጋራት ሊሆን ይገባል ሀገራችን ኢትዮጵያንና ጎረቤቶቿን መላውን ማለም ሁሉ ሰላማዊ ኢየሱስ ክርስቶስ በእውነት ሰላም ያደርግልን ነው ምንለው በድጋሚ እንኳን አደረሳችሁ እንኳን አደረሰን በጣም የሚገርም ነው እንግዲህ በጌታችን ልደስ ሙና ሰውና መላይክት ዘመሩ ተብሏል በእውነት ነው ሰውና መላይክት አብረው ነው የዘመሩ ከዛ በፊት ሰውና መላይክት እንደዛ አደርጉም ነበረ ኃጢአታችን የጋርደን ነበር በድለን ተባረን በኋላና ያን የተቆጨው ሰይጣን ዛሬ ጭፍራዎቹን ይዞ ኑንስፈን ሲንል እናየዋለን ዛሬ ቤተክርስቲያን ለማውጣት ለማሸሽ መከራ ሲያ የምናየው የዛን የተቆጨ ሰይጣን የቅዱሳን መላይክ ጥሪ የደረሳቸው በቤተ መቅደሱ ናቸው የሰይጣን ሰራዊት የጠሯቸው ደግሞ በዘፈን ቤት ዛሬም ሆነው እናያቸዋለን እንግዲህ በእውነት በጣም እንዴት እንደምንገልጸው አናውቅም ላሊበላ ላይ ድምቀት እየተከበረ ነው ቤዛ ኩሉ እንግዲህ የጌታችን የመታቻቸው ክርስቶስ ልደት ነው በቅዱስ ላሊበላ ቤተክርስቲያን ዛሬ ጠዋት በድምቀት ትናት ጀምሮ ነው የተከበረው ዛሬ ጠዋት ደግሞ በበልጥ በድምቀት እየተከበረ ነው ያለው እግዚአብሔር ይመስገን በእውነት እንግዲህ የሉሉ እግዚአብሔር ቤተሰቦች ስለ ልደተ ክርስቶስ እንዲህ በአጭር ደቂቃ ወይም በአስር ደቂቃ ተናግሮ መጨረስ ባይቻልም ጠቅለል ስናደርገው ልደተ ክርስቶስ ለ5500 ዘመን በአለም ላይ ሰልጥኖ የነበረውን ጨለማ ያስወግድ ዘንድ እግዚአብሔር አምላክ ሰው ሆነ ከቅዱስ ድንግል ማርያም የተወለደው አማናዊ ብርሃን ፀሐየ ጽድቅ ክርስቶስ በሥጋ የተገለጸበት ነው ብርሃን ዘባ አማን ዚያበር ለሁሉ ሰብ ለለ የነብር ውስጥ አለም ተብሏል በጨለማ ውስጥ ለሚኖሩ ውስጥ ታላቅ ብርሃን ወጣላቸው እንዳለ ቅዱስ የፍሬም በውዳ ሲው እንዲሁም በትንቢተ ኢሳይያስ ምዕራፍ ዘጠኝም ጠኝም እንደተባለው እንግዲህ ቀዳሚ ቃል ኢየሱስ ክርስቶስ ከመቤታችን ከስጋዋ ስጋ ነብሷ ነብስ ነስቶ ሰው በሆነ ጊዜም ቅዱሳን መላይት በቤተልሔም ተገኝተው ይህንኑ ቅዱስ ቃሉን ደግመው ታሪፍ በእውነት የሰማይ መላይክት በድንገት መጡ ተብሏል በማለትም ተገልጿል በሉቃስ 213 ላይ ቅዱሳን መላእክት ቀድሞ አመጣጣቸው ጻድቃንን ለመርዳት ሰማዕታትን ከእሳት ለመታደግ የተቸገረውን ለማጽናት ነበር ዛሬ ግን ስለ ሰው ፍቅር ከሰማይ የወረደውን በጎል ወይም በበረት የተጣለውን በጨርቅ የተጠቀለለውን አምላክ ከሰው ልጅ ጋር በአንድነት ለማመስገን መጡ እንግዲህ በጣም የሚደንቅ ነው በእውነት ሰውና መላይክት ንጉስ ክርስቶስን ያመሰግኑ ዘንድ ተባበሩ እንዲል መላእክት በተፈጥሯቸው የማይሞቱ እያዋን ሲሆኑ ሰው ደግሞ ሟች ነው ስለዚህ ሞት ይስማማዋልኝ እንግዲህ በጌታችን ልደትም ግን መላይክትና የሰው ልጆች በአንድ ማህበር በአንድ ቃል ስባት ለእግዚሄር እያሉ እግዚአሔር እናመስግነዋል በአዳም ምክንያት የፈረሰው የመላይክትና የሰው ልጆች አንድነትም ተቋረጠ ከብዙ ዘመን በኋላ በኢየሱስ ክርስቶስ ልደት እንደገና ያየቀድሞ የጋራ ማህበሩ ተጀምሯል ይህን ዛሬ የምናስብበት ቀን ነው በእውነት እጅግ በጣም ይህ የምስጋና ህብረትም በተለይ ምድር እንደ ልብስ ተጠቅልላ ስታልፍ ወደፊት በምትመጠዋ በአዲሲቷ በመንግስት ተሰማያት ዓለም የሚቀጥል ይሆናል በራእ ዮሐንስ ምራፍ 21 ቁጥር 1 እስከ4 እንደተባለው እንግዲህ አንድነታችን ሳይቋረጥ በሰማይ እንደሚቀጥል አረጋዊ መንፈሳዊም ስለዚህ ነገር ይናገራል በእኛ በደቂቅ አዳምና በቅዱሳን መላእክት መካከል ልዩነት የለም በማለት ነው አረጋዊ መንፈሳዊ የሚናገረውና የሆነውን በጌታችን መወለድ ምክንያት እኛም ዳግመኛ ስለተወለድ ነው የጌታችን ልደት እንግዲህ የእኛም የክርስቲያኖች ሁሉ ልደት ነው ነው ምንለው ለዛ ነው ብዙ ነገር ማለት ይቻላልኝ ግን በጣም የዛሬን ሚስጥር አመስጥሮም ተናግሮም ስለማያልቅ በድጋሚ እንኳን አደረሳችሁ ወደ ሌሎች መረጃዎች ልለፍ ና በጭር ባጭሩ ያሉት መረጃዎች አጋርቻችሁ የዛሬን መረጃ ይን ወደ ቀጣዩ መረጃ ሳል ብፁ አቡነ ኤርሚያስ ከ6400 በላይ ለሚሆኑ አገልጋዮች ስልጣነ ክነት ሰጥተዋል ነግሬያቸኋለው ትናንተ 3000 በላይ ሰጥተው ነበረ ብፁ አቡነ ኤርሚያስ እንግዲህ የክብር ዶክተር የሰሜን ወሎ ሀገረ ሱከ ሊቀ በደብረ ወረሃ ቅዱስ ላሊበላ ገዳም ነው ከታሳስ 26 እስከ 28 ለተከታታይ 3 ቀናት ለዲያቋናት በተለይ እንዲሁም ቅስና ና ቁምስና ብቁ የሆኑትን በመለየት ከ6400 በላይ ለሚሆኑ ስልጣነ ክነትን ሰጥተዋል ብፁነታቸው በተለይ ስልጣነ ክነታቸውን በእውቀት በማዳበር ለምእመናን የነፍስ ጠበቃ እንዲሆኑ አባታዊ ምክርም ሰጥተዋቸዋል ክነት ለሚቀበሉት በቀጣይ ምመኑን ከተኩላ የሚጠብቁ ዲያቆናትን ካህናትን ለማፍራት ገዳማትና አድባራት ያብነትና የሰንበት ትምህርት ቤቶችም ከምንጊዜውን በላይ እንዲጠናከሩ አባታዊ መልእክታቸውን አስተላልፈዋል ብፁ አቡነ ፊልጶስ የደወሙ ሀገረስ ዶክተር ጳጳስና የቅዱስ ስላሴ መንፈሳዊ ዩኒቨርሲቲ ፕሬዚዳንት በቦታው ተገኝተው ከብፁ አቡነ ኤርሚያስ ጋራ ስልጣነ ክነስ አብረው ሰጥተዋል ዘገባውን የሰሜን ወሎ ሀገረ ስብከት ላይ ነው ያገኘ ነው ወደ ሌላው መረጃ ስናልፍ በአሉ መንፈሳዊ ስራ የሚሰራበት እንጂ በላስፈላጊ አለማዊ ምኞትና ሀሳብ የሚታለፍ አይደለም አሉ ብፁ አቡነ አብርሃም እንግዲህ በተለይ መልእክት መጨረሻ ላይ ምለው ነገር ይኖረኛል በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የንበረ ጠቅላይ ቤተ ዋና ስራ አስኪያጅ ና የባህር ዳር ሀገረ ሱከ ብፁ አቡን አብርሃም ነው ለጌታችን መድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ መልእክት ሲያስተላልፉ በተለይ ብፁነታቸው በመልክታቸው በልደቱ ሰላም የሰፈነበት የራቁ የቀረበበት ተለይ የተበዘበዘ ሁሉ የተጽናናበት ሰላም የምስራች ተብሎ የታወጀበት ሰውና እና በአንድነት የዘመሩበት መሆኑን ተናግረዋል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም የኢየሱስ ክርስቶስ ልደትን የዓለም መድኃኒት ተወለደ እያለች እያመሰገነች እንደምታከብረው ገልጸዋል በኢየሱስ ክርስቶስ ልደት አመተ ፍዳ አመተ ኩነኔ የመከራው የሰቆቃው የዋይታው ዘመን ያካተመበት የሰላምና የቅርታ ዓመት የተጀመረበት ነው ብለዋል እንግዲህ በአመፃና በሽንገላ ይኖር የነበረ ህዝብ ሁሉ በኢየሱስ ክርስቶስ ልደት ከአመፅ ከሽንገራና ከአምልኮ በአድ ተላቆ እግዚአብሔርን እያመሰገነ መኖር ነው የተናገሩት ታዲያ ኢየሱስ ክርስቶስ የልደት በዓል ሲከበር የተቸገሩትን በመርዳት ያዘኑትን በማጽናናት የታሰሩትን በመጠየቅ ሊሆን እንደሚገባ ነው የተናገሩት በዓሉ መንፈሳዊ ስራ የሚሰራበት እንጂ በላስፈላጊ ዓለማዊ ምኞትና ሀሳብ የሚታለፍ አለመሆኑን አስገንዝበዋል ክርስቲያኖች ሁሉ ሃይማኖቱን የጠበቀ መልካም ስራ እንዲሰሩ መልእክት አስተላልፈዋል ሰላምን እንከተላት ሰላምን እንውደዳት ሰላምን እንያዛት ሰላምን ለሌላውም እንስጣት እኛም እንቀበላት ያሉት ብፁነታቸው በበዓል ልደት እግዚአብሔር የሚመሰገንበት መሆኑንም ገልጸዋል አሁን ላይ ሰላም አታ የነበረችው ኢትዮጵያ የሰላም አየር የተነፈሰችበት ከቤትና ከንብረታቸው ኖሩ ወደ ቤታቸው ለመመለስ ተስፋ የሰነቁበት የተለያዩ አንድ የሆኑበት የተዘጋው በር የተከፈተበት ነው ሲሉም ተናግረዋል እንግዲህ ለሰላም ግማሽ የለውም ያሉት ብፁነታቸው ከሁሉም ነገር ለሰላም ቅድሚያ መስጠት እንደሚገባም አበክረው ተናግረዋል ሰላም ውጭ ያለው ነገር ጥቅም እንደሌለውም ነው በመጨረሻም ተፋቅሮና ተረዳድቶ መኖርን ገንዘብና ጥላቻ ጥላቻና ጥላቻን እናርቅ ያሉ ሲሆን ኢየሱስ ክርስቶስ ተወለደ ስንል ሰላምን ሰጠን ነው በአንድ ላይ እንድንዘምር ፈቀደልን እርሱ ጋር እንድንኖር ጠራን መረጠን እያልን ነውም ብለው ነው መልክታቸውን ያስተላልፉ በጣም ትልቅ ነገር ነው በተለይ አልባሌ ቦታ ንድ ያሉት ይህ ጭፈራ ኮንሰርት ማምተም ያዘጋጁት ነው እዛ ርቀን በቤተክርስቲያናችን እዛም ሲያልፍ በቤታችን በቤተክርስቲያናችን እንዲሁም እየህርነ ነዳያንን በመርዳት የታመሙት በመጠየቅ እናሳልፈው ነው ያሉትኝ ወደ ሌላው መረጃ ይም የልደት በዓልን ስናከብር ያለው ለሌለው በመስጠት ሊያከብር ይገባል አሉ ብፁ አቡነ በርናባስ ብፁ አቡነ በርናባስ እንግዲህ የዋግ ምራና የካናዳ ሀገር ስብከዲ ቀባጳስ የጌታቸው መድኃኒታቸው የሱስ ክርስቶስ የልደትን በዓል በማስመልከት በውስጥና በውጭ ሀገር ለሚኖሩ የክርስትና እምነት ተከታዮች በሙሉ የእንኳን አደረሳችሁ መልእክት አስተላልፈዋል ብፁ አቡነ በርናባስ በእንኳን አደረሳችሁ መልእክታቸው እንደገለጹት የጌታችን መድኃኒታቸው የሱስ ክርስቶስ የልደት በዓል ነቢያት ይወርዳል ይወለ ይወለዳል በማለት ትንቢት የተናገሩለት አምላክም ትንቢቱን ይፈጸም ዘንድ ዘመኑ በደረሰ ጊዜ ቅዱስ ድንግል ማርያም በከብቶች በረት መወለዱን የምናበስርበት ታላቅ በዓላችን ነው ብለዋል መድኃኒታት ኢየስ ክርስቶስ የልደት በዓል ሰላም የታወጀበትና ፍቅር የተሰበከበት ለ5500 ዘመን የነበረው የጨለማ ዘመን የተወገደበት ህዝብና ሀዛብ የሆኑበት ሰውና መላይክት አንዱ ነው ልሄም ምስጋና ያቀረቡበት እርቅ የተፈጸመበት የእግዚአብሔር ፍቅር የተገለጸበትና በአጠቃላይ ሰው ልጅ ከጨለማ ወደ ብርሃን የመጣበት እለት መሆኑን ጨምረው ገልጸዋል የታች መድኃኒታት የሱስ ክርስቶስ በቤተልሄም በተወለደ ጊዜ ከሩቅ ምስራቅ በኮከብ እየተመሩ የመጡ ሰባ ሰገል ወድቀው ሰገዱለት ሳጥናቸውን ከፍተው እጅ መንሻ ወርቅ ጣንና ከረቢ ያቅርበውለታል ያቀርበውለታል ሲሉ የገለጹ ብፁነታቸው የሌለት በአንስና ከብር ያለው ለሌለው በመስጠት ማክበር እንደሚገባም ጠቅሰው ተፈናቃዮችን ጧሪና ደጋፊ የሌላቸውን አረጋ አካል ጉዳተኞችና በዝቅተኛ ኑሮ ደረጃ የሚገኙ ህብረተሰብ ክፍሎችን በማሰብና በመርዳት በአሉም በሰላም በፍቅርና ባንድ ለማሳለፍ ይኖርብናል ሲሉ ነው ያሳሰቡት የሞቀ ቤታቸውን ጥለው በሰቆጣ ከተማና ወለህ ካምፕ ተጠልለው የሚገኙ ተፈናቃይ ወገኖችን እንደ ማንኛውም ሰው በልደት በዓል ደስ ብሏቸው እንዲውሉ ለማድረግ በርካታ በሬዎችን በመግዛት እህልና በርበሬ በማስፈጨት ዘይትና ሽንኩርት እንዲሁም ለበዓል የሚያስፈልገው ሁሉ በማቅረብ ሀገረ ስብከቱ ዝግጅቱን ማጠናቀቁንም ብፁነታቸው አያይዘው ተናክረዋል በእውነት ትልቅ ነገር ነው መጨረሻም ለነዳያን ለበዓል መዋያ የገንዘብ ድጋፍ ያደረጉ በጓት ላይ ግለሰቦችን አመስግነዋል እንኳን ለጌታችን መድኃኒታችን የሱስ ክርስቶስ የልደት በዓል በሰላም አደረሳችሁ በማለት በዓሉ የሰላም የፍቅርና አንድነት በዓል እንዲሆን ሲሉ ነው ምኞታቸውን የገለጹት ብፁነታቸው በእውነት አባቶቻችን በረከታቸው ይደርብን ሌላው ብፁ አቡነ ቀለመንጦስም የኢትዮጵያ ኦርቶዶክስ ተዋህዶ እሳቸውም እንዲህ አሉ የኢየሱስ ክርስቶስ የልደት በዓል አስመልክተን እንኳን አደረሳችሁ መልክት ሲያስተላልፉ ብዙ አቡነ ቀለሜንጦስ በመንበረ ፓትሪያሪክ የጠቅላይ ቤተ ክነት የሰንበት ትምህርት ቤቶች ማተራቻ መምሪያ የሰሜን ሸ ሀገረሱ ከሊቀ ጳጳስ ናቸው እየታችን የመድኒታቸው ክርስቶስ የልደት በዓል አስመልክተን እንኳን አደረሳችሁ መልክት አስተላልፈዋል እሳቸውም በመልክታቸው የልደት በዓል ሁሉም ማድረግ የሚቻለው አምላክ በጠባብ ደረት በአጭር ቁመት ተወስኖ የሰው ልጅ ከ ሁለት ማእሰረ ኃጢአት ከጨለማ ኑሮ ነፃ ለማውጣት በስጋ ማርያም የተገለጸበት ወቅት በመሆኑ ያነሱት ብፁነታቸው የክርስቶስ የመወለዱ ዓላማ የሰው ልጅ ከጠፋበት ለመፈለግ ወደ ቀደመ ክብሩ ለመመለስ ስለ ጽድቅ ለማስተማርና ለመመስከር ነው ብለዋል ብፁነታቸው አክለውም በክርስቶስ ልደት በምድር ላይ ያለው የሰዎች ክፋት ኃጢአት መለያየት ዘረኝነት ጨለማ ተወግዷል ሞትና ስልጣኑ አክትሟል ዛሬም በልደቱ የምናምን ሁሉ ምንም እንኳን ችግሮቻችን ብዙ ቢሆኑም ሁሉም ፈተና በክርስቶስ ኃይል ማለፍ እንችላለን ብለን ማመን አለብን ያሉት በዙሪያችን አንድነታችን ሊያናጉ የሚችሉ ኃይላት ቢኖሩም እንደ አባቶቻችን አንድነታችንን በጸሎት በማጽናት ችግሮቻችን የመሻገር አቅማችን ልናጎለብት ያስፈልጋል እንግዲህ ኢትዮጵያንም የሚያምርብን አንድ ስንሆን ነው ያሉት ብፁነታቸው በሀገራችን በኢትዮጵያ እየታየ ያለው ሀገራዊ ሰላም ተስፋ ሰጭ ስለሆነ ጠናክሮ የሚቀጥልበት መንገድ በመመልከት ወደፊት የእድገታችን ጫፍ ላይ ልንደርስ ያስፈልጋል ነው ያሉት በአሁኑ ሰዓት ሃይማኖትን ሽፋን በማድረግ የሃይማኖት አስተምሮ የማይደግፈው በህገ መንግስቱም የተቀመጠውን የሃይማኖት እኩልነት እየጣሱ ያሉ ግለሰቦች ከወዲሁ ወደ ማንነታቸው እንዲመለሱና ከመጥፎ ድርጊታቸው እንዲታቀውም አሳስበዋል በአሉን ስናከብር ሀገራዊ አንድነትን በሆስፒታል በማረሚያ ቤት ያሉትንና የተጎዱ ወገኖቻችንን እያሰብን ያለንን በማካፈል በመረዳዳትና በመተጋገዝ እንድናሳልፍ የእግዚሔር ፈቃዱ ይሁን ሲሉ ነው አባታዊ መልክታቸውን ያስተላለፉትኝ በመጨረሻ የምናየው በአሉን ስናከብር በጦርነትና በልዩ ልዩ ምክንያት በችግር ውስጥ የሚገኙ ወገኖቻችን በማሰብ እውነተኛ የክርስቶስ ተከታይ መሆናችን ልናረጋግጥ ይገባል አሉ ብፁ አቡነ ሄኖክ ብ አቡነ ሄኖክ በእንግዲህ አዲስ አበባ ሀገር ስ ጳጳስ ና የተዋዶ ሚዲያ ማካከል የበላይ ጠባቂ ናቸው 2015 ዓ ምትን በአለልደት አስመልክተ እንኳን አደረሳችሁ መልክት አስተላልፈዋል እንግዲህ እሳቸውም ሲያስተላልፉ ዛሬ ብርሃን ወጣልን ሰማይና ምድር መሸከም የማይችሉትን የድንግል ማፀን ተሸከመ ብሎ ቅዱስ ያደ ተናገረው መነሻ አድርገው በመላው ዓለም የምትገኙ ኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ልጆች ምመናንና ምመናት ደካማ ባህሪያችንን ተዋህዶ ሰው የሆነ በስራው ጌትነቱን የገለጸ ጌታችን አምላካች መድኃኒታችን ሱስ ክርስቶስ እንኳ ለ2015 ዓ ምት በሰላምና በጤና ደረሳቸው አደረሰም ብለዋል የሰው ልጅ ከአምላኩ የተሰጠውን ትእዛዝ በመተላለፍ እና ፍጹም ታዛዥነትን ወደ ጎን በመተው እግዚአብሔር ፈቃድ ውጭ በሆነ መልኩ የገባበትን ስተት ተከትሎ በሰው ፍጥረት ሁሉ ላይ የመጣው ሞት በጌታችን አምላካችን መድኃኒታችን ሱስ ክርስቶስ ሰው መሆን የሞት ማሰሪያ ተቆርጦ ጠፋ የሰው ልጅም በክርስቶስ ኢየሱስ መወለድ ነፃ ሁኖ በተለይ በላዩ ተጭኖበት የኖረው የዲያብሎስ ቀንበር ጠፍቷል ተደምስሷል ያሉት እንግዲህ መድህን አለም ክርስቶስ እርሱ ህዝቡን ከኃጢአታቸው ያድናቸዋል እንደተባለ የሰው ልጅ በኃጢአቱ ምክንያት ተሰነካከለ ትዛዙን ባለመስማትም ከገነት ተሰደደ ነገር ግን ሰውን የሚወድ ደረሰልን ወይም አዳነን ተብሎ በሃይማኖት አበው እንደተጻፈ ሰውን ሰው ማዳን ስለተሳ ነው መላእክም ወይም በነቢይም ሳይሆን እርሱ እግዚአብሔር ሰው ሆኖ አድኖናል የፊተኛው ሰው ከመሬት መሬታዊ ነው እንዲሁም ሁለተኛው ሰው ከሰማይ ነው ተብሎ በአንደኛ ቆሮንጦስ ምዕራፍ 15 ላይ እንደተገለጸው ቅዱስ ጳውሎስ በአዳም ምክንያት የመጣብን ሞት በሁለተኛው አዳም ተደምሶ ነፃ መውጠታችን ይህ ሁለተኛው አዳም ክርስቶስ ከመሬት መሬታዊ ሳይሆን ከሰማይ መሆኑ ሲናገር ነው የተወደዳቸው እንግዲህ ክርስቶስ ቤተሰቦች ምመናና መናት የታችን መድኃኒታች ክርስቶስ ሰው መሆኑን እጅግ የሚደነቅ ልዩ ሚስጥር ነው የማይታመንም እርሱ ከመለኮስ ሳይለይ የሚታመም ስጋንም ተዋዶ ዳግመኛም በተለይ በሉዓላዊ ዙፋን የሚኖር ታላቅና ገና ነው አምላክ በጎል ተጣለ ስጋን ከመዋሃዱ አስቀድሞ የማይዳሰስ ወልድ ውሃድ ርሱ ስጋ ዛሬ ስጋን ተዋህዶ ተዳሰሰ እጅግ በሚያስደንቅ መልኩም የኃጢአትን ቁራኝነት የሚያጠፋ እርሱ በጨርቅ ተጠቀለለ በመሆኑም እነዚህና የማይመረመሩ የእርሱን ስራዎች በመመልከት ከፍለን የማንጨርሰው ውለታ ያለብን መሆኑን ምስጋናና አምልኮ ልናቀርብለት ይገባል ነው ያሉት አባታችን በዚህ ስሙ ድንቅ መካር ሀያል አምላክ የዘላለም አባት የሰላም አለቃ የተባለ አምላካችን መድኃኒታ ክርስቶስ እውነተኛና ህይወትን የሚሰጥ አምላክ መሆኑን እንረዳ ይገባል ነው ያሉትኝ የተወደዳችሁ የክርስቶስ ቤተሰቦች መናና መናት ቅዱስ መጽሐፍ ጌታችን አምላካች መድኃኒታችን ኢየሱስ ክርስቶስ እንግዲህ የሰላም አለቃ መሆኑን ይነግረናል በመሆኑም እኛም ክርስቲያኖች ስለሆን በሀገራችን ኢትዮጵያ በአሁኑ ወቅት የተገኘውን አንጻራዊ ሰላም ዘላቂ ለማድረግ ና በጦርነትና በልዩዩ ምክንያት በችግር ውስጥ የሚገኙ ወገኖቻችን በማሰብ እውነተኛ የክርስቶስ ተከታይ መሆናችን እናረጋግጥ ይገባል ሲሉ ነው መልክታቸውን ያስተላለፉት የብፁዋን አባቶቻችን በረከታቸው ይደርብና ሌላው የኤርትራው አባት ያስተላለፉትን መልእክት ላስተላልፍ የኤርትራ ኦርቶዶክስ ተዋር ቤተክርስቲያን አቃቢ መንበር ብፁ አቡነ ጴጥሮስ የ2015 የልደት በዓል አስመልክተው እንኳን አደረሳችሁ መልክ ሲያስተላልፉ የኤርትራ ኦርቶዶክስ ተዋር ቤተክርስቲያን አቃቢ መንበር ፓትሪያሪክ ና ኤርትራ ሀገረ ስብከ ሊቀባጳ ሲሆኑ ብፁ አቡነ ጴጥሮስ የ2015 የጌታች መድኃኒታች ሱስ ክርስቶስ የልደት በዓል አስመልክተው እንኳን አደረሳችሁ መልክት ሲያስተላልፉ በዚህ በከበረች ቀን ፍጥረታት ሁሉ በደስታ ክርስቶስን እንዳመሰገኑ የገለጹት ብፁነታቸው እኛም ሁላችንም የእግዚአብሔርን ድምፅ ወደሚሰማባት ወደ ወደተባ ቅዱስ ቤተ ቤተክርስቲያን ሂደን በትጋት እንጸልይ እንዲሁም እናመስግን ያን ጊዜ የሰላም አምላክ የሆነው አምላካችን ሰላማችንን ሊያሰፍን ይችላል ሲሉ ተናግረዋል ጸሎታችን መዝሙራችንና መስዋዕታችን በእግዚአብሔር ፊት ተቀባይነት የሚኖረው ከኃጢአታችን በንስሐ ስንታጠብ በልባችን ውስጥ የበቀለው ቅምና ስተን በንጽህና ስንጸሊ ነው ብለዋል ብፁነታቸው በዚህ በዓል ላይ መንፈሳዊ እርካታን ለማግኘት እግዚአብሔር እንዳዘዘን ያለንን ለድሆች ማካፈል ያዘኑትን ማጽናናት የታመሙትን መጠየቅ የታረሱትን ማልበስ የታሰሩትን መጎብኘት ይጠበቅብናል ብለዋል ብፁነታቸው በመጨረሻም እግዚአብሔር አምላክ በዓላችንን አስደሳች በዓል ያደርግልን እንዲሁም ለሀገራችንና ለመለው እንግዲህ ሰላምን ያድልልን ሲሉ አባታዊ መልክታቸውን ያስተላለፉት ቡራኪያቸው ትድረሰን ነው በፊት ግን ቅድም መግቢያ ላይ እንዳልኳችሁ በእውቀቱ ስይም የጻፋትን አንዲት አጭር መረጃ ነግሬያችሁ ልለፍ አከብረዋለሁ ይላል ርዕሱ የበውቀቱ ስዩም ነው መደምደሚያው ላይ ግን የተወሰነ ነገር የቆረጠዋለ በኋላ እንመጣለታል እንዲህ ላል ነገ ኢየሱስ ክርስቶስ ልደት ይከበራል አለትናንትን የጻፈው ጥምቀትም ይከተላል እኒህን ትልልቅ በዓላት የሚያከብሩትን ቀናት በተለይ የደነገገችው ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት ስለ እርሷ የሚሰማኝ ነገር ለመናገር ህዝ የተሻለ አጋጣሚ የማገኝ አይመስለኝም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የኢትዮጵያ ቀዳሚ አንደበት ናት የግዝ ፊደል የተወለደው ከክርስቶስ ልደት በፊት በአክሱም ነው ይሁን እንጂ ፊደሉን ከርክመው አሰማምረው ልገው እንዲሁም ስርዓት አሲዘው የዛሬውን መልክ ያሲያሱ የኢትዮጵያ ቤተክርስቲያን ሊቃውንት ናቸው በአማረኛ በተራቀቅ ቁጥር የኒህን ሊቃውንት ሁለት አልዘነጋም የሰው ልጅ ከበሬ ወይም ከጉማሬ የሚለየው በባህሉ ነው በአእምሮ የማይራቀቅ ባህል መፍጠር አይችልም ኢትዮጵያ ለእንግዳ በኩራት ከምታሳያቸው ደማቅና አይነተኛ ወይም ኦሪጂናል የባህል መለዮች መካከል አብዛኞቹ መነጩት ከአድባራት ነው እድሜ ይስጠን እንጂ ዝርዝሩን እንደገና ለወደፊት ጽፈዋለሁ ብሏል የኢትዮጵያ ኦርቶዶክስ ቤተክርስቲያን በአንድ ጊዜ የባህል ሙዚየም እና የባህል መድረክ መሆን ትችላለች እንግዲህ በፈርዎኖች ዘመን የኖረ ጽናጽል ብሪቲሽ ሙዚየም ውስጥ ማግኘት ትችላለህ ጽናጽሉ ወደ ዜማ ሲተረጎም ለመታዘብ ግን አብማ ማርያም ቤተክርስቲያን መገኘት ወይም ላሊበላ መገኘት ያስፈልግሃል የቤተ ክርስቲያን ቅዳሴ መታደም ዝም ብሎ የማኞቹን ጉባኤ እንደመታደም አይደለም የጊዜ መኪና እንደመሳፈርም ነው በሀያ አንደኛው ክፍለ ዘመን ለቀ ራስህን በመካከለኛው ዘመን ውስጥ ታገኘዋለ አጼና ወድ ያደመጡትን ዜማ መስማት መቻል ካላስደነቀ ምን ሊያስደንቅህ ይችላል ምንጅላቶችህ ያሸተቱትን ዕጣን ወይም ከርቤ ማሽተት መቻልህ ካላስገረምህ ምን ሊያስገርም ይችላል እኔ እንዲህ አይነቱን እድል ጊዜውን እንደማስገብር እቆጥረዋለሁ የብሉይ መጽሐፍት ብታነብ የጥንታዊ ዕብራውያን ታሪክ ባህልና ህልምም ታውቂያለሽ ሀዲስ ኪዳንንም ታውቃለ አዲስ ጊዜያንን ስታጠና ደግሞ የጥንት ዕብራውያን ግሪካውያንና ሮማውያን ምነት ህልምና ስነ ልቦና የቀደምት አባቶችና እናቶችን ምን ያስቡ እንደነበረ ለመረዳት ከፈለክ ግን የጻድቃን ገድላትን ማንበብ ይጠበቅብሃል እንግዲህ ኢትዮጵያውያን ስነ ጽሁፍ ስለ ልቦና ለማወቅ የሚገደው ሰው የጻድቅ ገድላትና ድርሳናትን መመርመር ይጠበቅበታል ነው ያለው እንደዛም ታለ በኋላ እንግዲህ ስለ እኔም ተጠራጠሩ ካላችሁ እኔም ክርስትና ክርስትና ስሜም ወልደ ሚካኤል ነው ብሏል ክርስትና የተነሳውትም አብና አበማ ማርያም ነውና ይሄን እንድታውቁ ሊፈልጋለሁ ብሏል እንግዲህ ብዙ ጊዜ ይሄ ሰው ፓጋን ወይም እምነት የለሽን ስለሚባል ለዛ ይመስለኛል እና ኦርቶዶክስ ነው የሚል መልእክት ነው በደፈናው የተናገረውና ኢትዮጵያ ኦርቶዶክስ ተዋ ቤተክርስቲያን ግን ልናከብራት ይገባል ወደፊቱ ምጽፍበት አለሁ ብሏል ይህ ነው እንግዲህ ዛሬ መልክቲ የገና በዓልም በአንጾኪያ ምድር የአንጾኪያ ፓትሪያሪክ ብፁ አቡነ ሞራ ግናጢዮስ በተገኙበትም በድምቀት ተከብረዋል እንግዲህ በተለያየ ዓለም ቦታ ነው የገና በዓል እየተከበረ ያለውና እዚህ ከዚህ በላይ ትልቅ በዓል የለንም በእውነት ኦርቶዶክሳውያን እንኳን አደረሳችሁ እንኳን አደረሰን በዓሉ የፈስሳ የደስታ ይሁንልን እንደተባለው ምንችላትን ለምንችለው ነገር እናጋራ ከቻልነ ነው ካልቻልነ ምን ማድረግ አይቻለ ምንችል ግን ካለችን የተወሰነች ነገር ለሌላው እንድናጋራ በአሉን በድጋሚ ደስታ ያደርግልን ይሄን ለባለ ልደቱ ያደረሰን ለባለ ጥምቀቱ እንዲያደርሰን የሱ መልካም ፈቃዱ ይሁን ወስ ባትር እግዚአብሔር ወለላዩ ትንግ ለመስቀሉ ክቡር እዚህ ላይ ይቆየን የነገሰ በለን ነገ ባዳዲስ መረጃ መለሳለሁ ወዳችኋለሁ ሰላም ሆኑልኝ